ምስጢሩ ተገኝቷል። ሀገሪቱ ትክክለኛ ፖለቲከኛ የላትም ቢባል ማጋነን አይሆንም። ምክንያቱም በዘመቻ በፎቶ በማጋነን አስሩን በመያዝ በመልቀቅ መሰረት ኑሮት ድህነትን ቀርፎ አብዛኛውን የሚያረካ እድገት ማግኘት አይቻልም። አራት ነጥብ። በቁም ነገር ለተዋጣለት ውጤት እስከ መጨረሻው አዳምጡት። እርሶን ለጥረት ያዘጋጀውታል ተብሎ ግምት ተሰጥቶታል። በተፈጥሮ ሀብት ሀብታም አካባቢ ተይዞ ሀብቱ በተሟላ መልኩ ወደ ገንዘብ መቀየር ባለመቻሉ ለከፋ ድህነት ዳርጓል፣ እየደረገም ይገኛል። በሚገባ ቢለማ እርዳታ አያስፈልግም ነበር። መረዳት የማይገባው ሀገር ሲረዳ ያሳዝናል፣ ያናድዳል፣ ያበሳጫል። ለዚህም ብዙ ምክንያቶችን መዘርዘር ይቻላል። የህዝብ ቁጥር መጨመር፣ የልማት መጓተት፣ የኑሮ ውድነት፣ መፈናቀል፣ ስራ አጥነት፣ ውሃ አጥረት፣ ጥንቃቄ ጎደሎ የሀብት አያያዝ፣ መኪና አደጋ፣ እርስ በርስ ግጭት፣ ጦርነት፣ ዘረፋ፣ የህይወትና የሀብት እልቂት፣ እረ ስንቱ ይዘርዘር። ብቻ ያስጨንቃል፣ ያሳዝናል፣ በአጠቃላይ ይረብሻል። ለዚህም ብትልትል የሚለው ቃል ያንሰዋል። በዚህም ምክንያት እርካታ ለሁሉም ማለት ይቻላል ጠፍቷል። አብዛኛው ሰው ውስጡን የሚረዳው ያልተነገረለት ቅር የሚል ያልተያዘና መሰረት የሌለው የዘመቻና የግርግር ልማት ውስን አካባቢ የሚሸፍን ለአብዛኛው ማህበረሰብ የትም ወይም የልብ አለማድረሱን ነው። መሬት ላይ ካለው የተረጅነት ሁኔታ ጋር ሲነጻጸር በትክክል ይህ ይገልጸዋል። ከዚህ ውስብስብ ችግር ለመዳን በተለያየ መልኩ መላ ያስፈልጋል። መላ ማለት ከሁላችንም ይጠበቃል። አብዛኛው ማህበረሰብ ለቸልታ፣ ለሙዚቃና ቀልድ ከምንሰጠው ጊዜ አንድ አስረኛውን ለቁም ነገር ብንሰጥ በአጭር ጊዜ ውስጥ ለውጥ ማምጣት ይቻላል። ቁም ነገሩ ደግሞ እውቀትና ንድፍ ያስፈልጋል። ለእድገት ማሳደጊያ ንድፎችን ተከትሎ ተግባራትን ማከናወን ይገባል። በውጥን ሳይጀመር ዝም ብሎ ወይም የልማት ጩኸትን ተከትሎ ከዳር ዳር የሚጨበጥ ለውጥ አይገኝም፣ ማግኘትም አይቻልም። መመካከራችን ልብ ይበሉ። በአዲስ ውጥን ወይም ንድፍ እንደ አዲስነቱ የሚጀመሩ ስራዎች ሁሉ ከመጀመሪያው የተሟሉ ሊሆኑ አይችሉም፣ አይደሉም፣ በጭራሽ ሆኑ። ባለመሟላታቸው ራያቸውን ሳናከብርና በትክክል ሳንረዳቸው በጅምር ውጤታቸው እንንቃቸዋለን። እዚህ ላይ ነው የተሸወር ነው፣ መሰረት ያጣ ነው፣ ግራ የተጋባ ነው፣ የጋራ ራዕይ ያጣ ነው፣ አራባና ቆቦ የምንረግጠው፣ ለበለጠ ጥረት የማንፍጨረጨረው። ልብ ይበሉ። አሜሪካ በጅምር ስራዎች ከፍተኛ ማበረታቻ በተለያየ መልኩ ታደርጋለች። ይህ አንድ ዋና ሚስጥር ነው ልንማረው የሚገባ። ይህንንም ከታሪክ ማስረጃ ማቅረብ ይቻላል። ጠጅ በብርሌ ነገር በምሳሌ እንደተባለው ያነጻጹ የአሁኑና የድሮውን ለምሳሌ ስልክ፣ አውሮፕላንና ሙዚቃ ማጫወቻዎችን ያላቸውን ልዩነት በማወዳደር ከፍተኛ ትምህርት መውሰድ ይቻላል። ጅምራቸው ስለማያምር ሁሉም በእኛ ሀገር ተጀምሮ ቢሆን ኖሮ ከስሞ በቀሩ ነበር። በጣም በርካታ ሰው በአእምሮ አዳዲስ ጉዳይ አለው፣ ሆኖም በምን እንዴት ኮትኩቶ ማሳደግ ላይ ነው የተቸገር ነው። ስለዚህ ሳይጀመር የሚገኝ እድገት እንደማይኖር አውቆ ለጅምር ስራዎች ትኩረት በመስጠትና በማበረታታት ልናሳድጋቸው ይገባል። ያደጉ ሀገሮች
جمر سراوچن تكرت بمستتنا بمكوتكوت لكفتنيا درجة أسادقوا أجوان إيا سادقوا أجوان يكينيا لازيهم جيزيو أهنو كجاف اس كجاف كليك اس كدكيك كجماري اس كأنكي كنسوحان اس كتببينيا كمكوانين اس كمئمنان كتماري اس كاستماري كتلماماج اس كتوانين كهس آنات اس كتببيان ما ساتا في ميشل مزاحف إيهو كربوهر وها كمرت بلاي من يمنال هابت كمرت بلاي تنش بلاج أقر بلاج أقر بكالو كد أقر بكالو كد ترتاجن كلهم يميال ماننا كلهم يميتكم بسرعه لازم يتصافل يتصافل يالتايون لماسايت يتنياون لمكسكس سراتاون غلبت لمتكم يميتفون لمادان يميباكنون لمقوطاتر بلوم راين يغاران لمادلك اهولم يتصافل بزي ندف سيتغبر እያንዳንዱን ወረዳ ሀፍታም ማድረግ ይቻላል ብሎም ለሌሎች ወረዳዎች ተመክሮን ጨምሮ ድጋፍ እንዲያደርጉ ማድረግ አሁንም ይቻላል በእርግጠኝነት ይቻላል የህልውና ስጋት በፖለቲካ የከፋ ሲሆን በኢኮኖሚም ያልተናነሰና ተደማማሪ ብሎም ውስብስብ ሂደት እንዲኖረው ያደርጋል مكاري تمكارينا ام مكاكاري بتفابت بزي وقت يي هقرار بورد درجا مگنيتو ادلم مسرتم اواجم زلاقيم يهونه ترتنا وطن يادرغوا قرتن يمن نسابت بتچنيا يمجمريا كلن ماهبره سبا ساتافي منجد يهو قربوال گنزابيو سيسرس بركاتا يسرا دلوچ يكفتالو የሚተገበሩ ተግባራት ደግሞ ሀብት ማካበት ይችላል አካባቢውን ማሳደግ ይችላል እንደ ዋና ችግር የሚቆጠረው የሀገርን ዋና ዋና ሀብት ለይቶ ማወቅ ማጎልበትና ማልማት አለመቻል ነው ሀብት ፈጣሪ ሀብቶች ተለይተዋል እነማን ናቸው ስንት ናቸው አይጨነቁ በመጽሐፍ ውስጥ ተገኝቷል ለነዚህ ነው መጽሐፉ ቀሪ ክፍተትን ከታች ጀምሮ ለመድፈን ያመራምራል ያወያያል አቅጣጫ ያመለክታል እየምንለው ይህ መጽሐፍ እነዚህን ሀብት ፈጣሪ ሀብቶችን ማለትም መነሻ የሚሆኑ ሀብቶችን ለይቶ ተንትኗል የልማት እንቅስቃሴዎች የነዚህን ሀብት ፈጣሪ ሀብቶች ያጎለብታሉ ክፍተቱ ቁልጭ ብሎ ይታያል በእያንዳንዱ አንቀሳቃሴ ለውጥ ተደማማሪ ሆና እንድትታይ ያስችላል። ለምሳሌ አንድ አርሶ አደር ሀብትን ቁጥር ቢባል ላም አለኝ ብሎ ይጀምራል። በዚህ መጽሐፍ ይህ እንደ ሀብት አይቆጠርም። ልብ ይበሉ። ምክንያቱም በሀብት ፈጣሪ ሀብት ላይ ጥገኛ ስለሆነ ላሞች በሀብት ፈጣሪ ሀብት ላይ ጥገኛ ስለሆኑ ማለት ነው። ቀሪውን መጽሐፉን ያንብቡ፣ ይመራመሩ፣ የራስዎን ግንዛቤ ይቀምሩ፣ ከዚያም ለማህበረሰቡ በይፋ ያብስሩ። አለቀ ደቀቀ። ሁሉም ሊተባበር ይገባዋል። በዚህ መንገድ ሀገርን ከድህነት ለማውጣት የሚያስችል ንድፍ ውጥን ኢላማ መዳረሻ ማትጊያ መዛለቂያ በአጠቃላይ ለሁሉም ሁሉም የሚሳተፍበት መጽሐፍ ሁሉም የሚያለማ ሁሉም የሚጠቀምበት ይገርማል። መጽሐፉን ካነበቡ በኋላ በሆነ ባልሆነ ወሬ መጠመድ አይኖርም። ከዚህ ሰዓት ጀምሮ የራስዎን አእምሮ ምን እያደረገ ነው፣ ምንስ መከተል አለበት በማለት ሁሌም መመርመር ይጀምራሉ። ሌላውን ያበረታታል፣ ያስተምራሉ፣ ይቀሰቅሳሉ።
መርዳትና መደገፍ የሚገባውን ዘላቂ ሐሳብን መንገድ ይለያሉ። ለእርካታ ሲባል ሆድን ብቻ ሳይሆን አእምሮን መመገብ ይገባል። ከዚህም ከችግር ለመውጣት ትክክለኛ ስራና ስራ ብቻ መሆኑን ይደመድማሉ። አሁን አያስቡ፣ ከብዙ ጥረት በኋላ ይህን ችግር ሊቀርፍ የሚችል ብቸኛ አማራጭ ሆኖ ቀርቧል። ሌሎች አማራጭ ካሉም ለውድድር ዝግጁ ነው። መጽሐፉ ለእውቀት ትኩረት ይሰጣል። ራዕይና ተልእኮ ቀርጾ አቅርቧል። ትውልድ ለመገንባት የተዘጋጁ መጽሐፎችን አስተዋውቋል። ለዝናብ መፈጠር 12 ዋና ምክንያቶችን ተንትኗል። የልማት እንቅስቃሴዎችን ክፍተት ባጭሩ ለማሳወቅ ሞክሯል። ማለት ዝናብ ማዝነብ፣ የአባይ ግድብ ከነ 20 ጥቅሞቹ፣ ጣና ሐይቅን ከንቦጭ ነጻ ማድረግ፣ ስንዴ ልማት፣ ችግኝ ተከላ፣ እርከን ስራ፣ የመጠጥ ውሃ አቅርቦት፣ መስኖ ልማት፣ ማዳበሪያ አገልግሎት፣ የወንዞች ልማት፣ ምንጭ ማጎልበት፣ ጉድጓድ ውሃ እና ፓርክ ልማት ባጭሩ ክፍተቶቹ ገልጿል። ሆኖም በእንግሊዝኛ የቀረበው ሰመሪ ከልጆች መጽሐፍ የተወሰደ ሲሆን መጽሐፉን ለማሳተም አገልግሏል። እንደ ትንሽ ምላጭ አገር ትላጭ ልብ የሚያረካ ስራን በማከናወን ድህነትን በሀገር ደረጃ ለማጥፋት የሚቀጥለውን ወሳኝ ሀሳብ አቅርበናል። እኛ ባወቅነው ሳይሆን አርሶ አደሩ ባወቀነው ሀገር ሊያድግ የሚችለው። ስለዚህ ትናንሽ ወሳኝ እውቀት ወደ ታችኛው ማህበረሰብ እንዲስፋፋ የተዘጋጁትን የልጆች መጽሐፍ በወረዳ ትምህርት ቤቶች በማዳረስ ያግዙ በማለት በድጋሚ ጥሪ ቀርቦለታል። አሁንም መጽሐፉን ያዝዙ፣ መሬት ላይ ለማስተበር ቢቻል ለፈለጉት ወረዳም እንዲደርስ ያድርጉ። ነገር ግን ይህ ትግበራ ግርግር፣ ዘመቻ፣ እሽቅድምድም፣ ሩጫ፣ ጥድፊያ መገለጫው አይደለም። ስለዚህ ዛሬ ባይገዙት በተፈጥሮ ሁኔታዎች ተመስርቶ የተዘጋጀ ስለሆነ ወደፊት በእርግጠኝነት ይፈልጉታል፣ ይገዙታል። ቢያንስ አሁኑኑ ለጋራ ጥረት ወደፊት የሚወጡ ቪዲዮዎች እንዲደርሰው ይመዝገቡ፣ የመውደድ ምልክቷን ይጫኑትና ለሌሎች ያጋሩ በማለት ለጥረቶ ከፍተኛ ምስጋና ማቅረብ እንወዳለን። አመሰግናለሁ። ማስተዋል እጅግ